ከሁለተኛ ጴጥሮስ ምዕራፍ 1 ከ1 እስከ 4 ካለው ክፍል እናነባለን። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ በነዛ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን ይላል እግዚአብሔር ቃል። ከአምላካዊ ባህሪው ጌታ የተባረከ ይሁን ተካፋዮች እንድንሆን በተስፋው ቃል በነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን እግዚአብሔር አምላካችን ሰጠን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የዛሬው መልእክታችን የመጨረሻው ዘመን በሚል ርዕስ ነው እና ከዚህ በኋላም ባሉት ሳምንቶች በዚህ ርዕስ ላይ እናገራለሁኝ። ስለ መጨረሻው ዘመን ስንመለከት በእግዚአብሔር ቃል ላይ ሁለት ዋና ዋና ነገሮችን እንመለከታለን። የእግዚአብሔር ቃል ሲያስተምረን አንደኛው ክፍል ወገኖቼ በስጋ ለባሽ ላይ ሁሉ በመጨረሻው ዘመን ከመንፈስ ያፈሳል ብሎ እግዚአብሔር የሰጠው የተስፋ ቃል ነው። በመጨረሻው ዘመን በስጋ ለባሽ ላይ ሁሉ ከመንፈስ ያፈሳል ማለቱ እግዚአብሔር አምላክ ድንጋይ ልብን የስጋ ልብ አደርጋለሁ ማለቱ ነው። የማይሰማ የማይታዘዝ ማንነትን እንደገና በሚሰማ በሚታዘዝ ማንነት ለውጣለሁ ማለቱ ነው። እግዚአብሔር የራስ ያደርጋችኋለሁ ማለቱ ነው። እግዚአብሔር የራሱን ሐሳብ የራሱን ፍቃድ በእኔና በእናንተ ህይወት አከናውናለሁ ማለቱ ነው። የሱ ሐሳብና የሱ ፍቃድ መገልገያ ቃዎች እንሆናለን ማለቱ ነው። እግዚአብሔር በመጨረሻው ዘመን በስጋ ለባሽ ላይ ሁሉ ከመንፈስ ያፈሳለሁ። አንዱ የመጨረሻው ዘመን መገለጫ ወገኖቼ እግዚአብሔር አምላክ በጠንካራ ልብ ላይ መንፈሱን አፍስሶ ድንጋዩን ልብ የስጋ ልብ የሚያረግበት ያው ዘመን እንደሚመጣ የሚናገርበት ነው። ሌላው የመጨረሻ ዘመን ደግሞ ጢሞቴዎስ ላይ እንደሚናገር የሚያስጨንቅ ዘመን እንደሚመጣ ይሄንን ወቁ ይላል እግዚአብሔር ቃል። የሚያስጨንቅ ዘመን እንደሚመጣ ይሄንን ወቁ፣ ሰዎች ራሳቸውን ወዳዶች ይሆናሉ ይላል እግዚአብሔር ቃል። የመጨረሻው ዘመን ደግሞ ሌላው መልኩ ወገኖች ጠንካራ ልብ ነው። እግዚአብሔርን የማይሰማ ልብ ነው። የጌታ መንፈስ የሌለበት ህይወት ማለት ነው። የውርደት ዕቃ ማለት ነው። ወገኖቼ በመጨረሻው ዘመን ወገኖቼ ሁለት አይነት ትውልዶች እናገኛለን። አንደኛው እግዚአብሔርን የሚፈልግ እግዚአብሔርን የሚሰማ የእግዚአብሔር ሐሳብ የሚገለጥበት ትውልድ ነው። ሁለተኛው ደግሞ ትውልድ ደግሞ የእግዚአብሔርን ሐሳብ የማይፈልግ የእግዚአብሔርን ፍቃድ ወይም የዘላለም ህይወትን የዘላለም ክብርን የማይፈልግ ትውልድ ይነሳል። ወይም ደግሞ የእግዚአብሔርን ሐሳብ የማይፈልጉ ትውልዶች መነሳታቸው ብቻ ሳይሆን ከእግዚአብሔር ሐሳብም ተቃዋሚ ክፍሎች እንደሚሆኑ የእግዚአብሔር ሐሳብ ይናገራል። ታዲያ ወገኖቼ ሰው በሁለት ጎራ ውስጥ እናገኘዋለን። አንደኛው በግ፣ ሁለተኛው ፍየል ነው። ወይም ደግሞ ብርሃን ጨለማ ነው፣ የክብር ዕቃ የውርደት ዕቃ ነው። ወገኖቼ ለእግዚአብሔር የሚገዛ ለእግዚአብሔር የማይገዛ ነው። እና ይሄን አይነት ወገኖቼ ሁለት አይነት ጎራ መካከለኛ ነገር ላይ በመጨረሻው ዘመን አናገኝም። የእግዚአብሔር ቃል ወገኖቼ እየተሰበከ የእግዚአብሔር ቃል እየሮጠ የእግዚአብሔር ቃል ወገኖቼ በኃይል እየሰራ በሄደ ቁጥር ለእግዚአብሔር የሚገዙና ለእግዚአብሔር የማይገዙ ለእግዚአብሔር ልባቸው የሚቀልጥና ለእግዚአብሔር ደግሞ ልባቸውን የሚያደነድኑ ሁለት አይነት ጎራዎችን እንደሚያመጣ ይናገራል የእግዚአብሔር ቃል። በጣም የሚገርመው ወገኖቼ መካከለኛ አለመኖሩ ነው። መካከለኛ ማለት ወገኖቼ ወይ በብርሃን ወይም በጨለማ መካከል ላይ ወገኖቼ ግሬ የሆነ እግዚአብሔር የሌለበት ከሆነ ወይ ጨለማው አለበት፣ ጨለማው ደግሞ የሌለበት ከሆነ እግዚአብሔር አለበት። ከዚህ ውጭ ግን ከሁለቱ የተለየ መካከለኛ ክፍል ከሁለቱም አይደለሁም የሚል ክፍል ግን ሊኖር ግን አይችልም። በመጨረሻው ዘመን ወገኖቼ በሚገዛውና በማይገዛው መካከል ሰው ይለያል። ይህን ነው የእግዚአብሔር ቃል የሚናገረው። ይህን ወገኖቼ ጴጥሮስ ሲናገር የት አለ የመምጣቱ ተስፋ የሚባልበት ጊዜ ነው። ማለትም በዚህ በመጨረሻው ዘመን ሰዎች ዘባቾች እንደሚሆኑ የእግዚአብሔር ቃል ይናገራል። የት አለ እግዚአብሔር የመጣው? እስካሁን ድረስ ክርስቶስ አልመጣም። ይኸው 6000 ዓመት ሆነ አለ አይደለም? ዳግመኛ ይመጣል ተብሎ እግዚአብሔር ወገኖች አልመጣም። የት አለ የመምጣቱ ተስፋ ብለው ሰዎች የሚዘብቱበት ጊዜም እንደሚሆን የእግዚአብሔር ቃል ይናገራል። ሰዎች ይቀልዳሉ። ምክንያቱም ወገኖች አባቶቻችን ከኖሩበት ዘመን ጀምሮ ሁሉ ነገር እንዳለ ነው፣ ምንም የተለወጠ ነገር የለም። ስለዚህም እያሉ ወገኖች የኢየሱስ ክርስቶስን መምጣት ዳግም መመለስ በቃ በመቀለድ ወይም ደግሞ ባለማስተዋል ባለመቀበል የሚመላለሱ ሰዎች እንደሚነሱ የእግዚአብሔር ቃል ይናገራል። ግን ማስተዋል ያለብን ነገር አለ። መጽሐፍ ቅዱስ ሲናገር እግዚአብሔር ሰው እንደሚቆጥር አይቆጥርም። ክርስቶስ ኢየሱስ ከሞት ከተነሳ በኋላ ወደ ሰማይ ካረገ አሁን 2000 ዓመት ሆነው ተመልሼ እመጣለሁ ካለ 2000 ዓመት ሆኖታል። ኦልሞስት ያው 2000 ዓመት ሆኖታል። ታዲያ እኛ 2000 ብለን እንቆጥራለን፣ ግን በእግዚአብሔር ቁጥር ግን ካሰብነው ግን 2000 ዓመት አይደለም። መጽሐፍ ቅዱስ 1000 ዓመት እንደ አንድ ቀን፣ አንድ ቀን ደግሞ እግዚአብሔር ከፈለገ እንደ 1000 ዓመት ሊቆጥረው ይችላል። ስለዚህ እግዚአብሔር ሰው እንደሚቆጥር አይቆጥርም። ስለዚህ ዛሬ ክርስቶስ ኢየሱስ ወደ ሰማይ ካረገ በእግዚአብሔር ሰዓት አቆጣጠር ከሆነ 2 ቀን ብቻ ነው። ጌታ ይመስገን። መጽሐፍ ቅዱስ ወገኖቼ አንዳንድ ሰዎች የሚዘገይ ይመስላቸዋል። ኢየሱስ ክርስቶስ ገና የማይመጣ የሚቆይ የሚዘገይ ይመስላቸዋል። ነገር ግን መጽሐፍ ቅዱስ ሲናገር
ጌታ ስለ ተስፋ ቃሉ አይዘገይም። የሚዘገይበት ምክንያት ሰዎች ሁሉ እንዲድኑ ፈልጎ ነው። የእግዚአብሔር ትዕግስት ለሰው መዳን ነው። ስለዚህ ወገኖቼ እግዚአብሔር ትልቅ ኃይል አለው፣ ነገር ግን ኃይሉን የሚጠቀምበት ለማዳን ነው። ስለዚህ እግዚአብሔር ትዕግስቱ መዳናችን ስለሆነ ወገኖቼ ቤተክርስቲያንና መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ሆይ ቶሎና ከሚሉት ክፍል ነን። ጌታ ይባረክ። እኔና እናንተ ወገኖቼ ጌታ በደጅ እንዳለ ነው የሚገባን። ቤተክርስቲያን ዛሬ ወገኖቼ ከቃሉና ከመንፈሱ ጋር ስለምትስማማ ክርስቶስ ኢየሱስ ሩቅ አድርጋ አትመለከተውም፣ በቶሎ የሚመጣ ጌታ እንደሆነ ጌታ ሆይ ቶሎና የምትል ነች። ጌታ ይመስገን። መጽሐፍ ቅዱስን በምንመረምርበት ጊዜ የሚገርማችሁ ነገር እንመለከታለን። በተለይ ትንቢቶችን ስንመለከት በዘመናችን ትንቢት እጅግ በጣም እየተፋጠነ ያለበት ጊዜ ውስጥ ነው ያለነው። በጣም ወገኖች ትንቢቶች በጣም እየፈጠኑ አሉ። አሁን ስንመለከት ወገኖች ጌታ ኢየሱስ ክርስቶስ ራሱ ሲናገር፣ በተለይ በለስ የእስራኤሎች ምሳሌ ነው። መጽሐፍ ቅዱስ ሲናገር ወገኖቼ በለስ ፍሬ ፈለገባት፣ ኢየሱስ ክርስቶስ ስላጣባት ረገማት ይላል። በለስ ምንም ፍሬ ስላልነበራት፣ የሚገርመው ነገር ያቺ በለስ እስራኤል ነች። እስራኤል ክርስቶስ ወደ እሷ መጣ፣ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም፣ ጌታን በመስቀል ላይ ሰቀሉ። መጽሐፍ ቅዱስ ወገኖች ኢየሱስ ክርስቶስ አለቀሰላት ይላል። ኢየሱስ ለምን አለቀሰ ብላችሁ ብትጠይቁ የመጎብኘቷን ጊዜ ባለማወቋ። ወገኖቼ ወንጌል ወደ እሷ መጥቶ ነበር፣ የምስራች ወደ እሷ መጥቶ ነበር፣ ክርስቶስ ወደ እሷ መጥቶ ነበር። አዳኟን አላወቀችም፣ አዳኟን ገፋች። ስለዚህም የእግዚአብሔር መንግስት ካንቺ ይወሰዳል፣ ፍሬ ለሚያፈራ ይሰጣል። ዛሬ ወገኖቼ ወንጌል ወደ አህዛብ የመጣበት ምክንያት እስራኤሎች ስለገፉት ነው። የሚገርመው ነገር አሁን እስራኤሎች የገፉት ወንጌል ዛሬ በአህዛብ መካከል በእኛ መካከል ፍሬ እያፈራ ነው። ብዙዎች ኢየሱስ ክርስቶስን እንደ ግል አዳኝ እየተቀበሉ እየዳኑ ነው። ግን የሚገርማችሁ ኢየሱስ ክርስቶስ ሲናገር ማቴዎስ 24 ላይ እንደገና በለስ ያቆጠቁጥ በጋ እንደቀረበ ታውቃላችሁ፣ እንደዚሁም ደግሞ እስራኤሎች ከተበተኑበት ሲመለሱ ይላል። እስራኤል መቼ ነው የተበተኑት? የዛሬ 2000 ዓመት ጌታን ወገኖቼ ከሰቀሉ በኋላ ጌታ ለሰላምሽ የሚሆነው አላወቅሽም፣ የመጎብኘትሽን ዘመን አላወቅሽም፣ ነገር ግን በጌታ ስም የሚመጣ የተባረከ ነው እስከምትይ ድረስ አታየኝም ካለበት በኋላ እስራኤል ወገኖች እንደ ትንቢቱ ቃል በአህዛብ ተረገጠች። 2000 ዓመት ከካርታ ጠፋች። እንደገና አሁን ዘመን ተቆጥሮ ወገኖቼ አሁን በ1950ና 60ዎች ውስጥ የዛሬ 60 ዓመት አካባቢ እስራኤል በስድስቱ ቀን ጦርነት እንደገና መንግስት ስትሆን ትመለከታላችሁ። ካርታ ላይ ያልነበረች እስራኤል እንደገና በአንድ ጊዜ መንግስት ሆና ወጣች። መጽሐፍ ቅዱስ ሲናገር ወገኖቼ በጣም ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል ወደ ላይም ያፈራል የሚለው የትንቢቱ ቃል ተፈጸመ። ጉቶውን እግዚአብሔር እንደገና እንዲያቆጠቁጥ አረገው፣ ግንዱ ተቆርጦ። ተመልከቱ ወገኖቼ እስራኤሎች ወደ ገዛ ምድራቸው ሲመለሱ መጽሐፍ ቅዱስ ሲናገር በጋ እንደቀረበ ታውቃላችሁ፣ እንደዚሁም ይሄን ስትመለከቱ አለ ጌታ እኔ በደጅ ነኝ አለ። የሚገርመው ነገር ኢየሱስ ክርስቶስ መምጣቱን የምናውቅበት አንዱ ማስረጃ እስራኤል ወገኖቼ ከተበተነችበት ብዙ መቶ ዓመቶች በኋላ እንደገና መንግስት ሆና በለስ ያቆጠቁጥ ስታዩ በጋ እንደቀረበ ታውቃላችሁ። ስለዚህም ጌታ በደጅ ነው የምንለው ለዚህ ነው። ትንቢቱ ቃል ተፈጽሟል ወገኖቼ። መጽሐፍ ቅዱስ ሲናገር ይህን ስትመለከቱ እውነት እውነት እላችኋለሁኝ ያንን ካየው ትውልድ ሞትን የማይቀምሳል አለ ጌታ። በሌላ አነጋገር ወገኖቼ እንደነ ስምዖን እንደነ ሐና ኢየሱስ ክርስቶስ ዳግመኛ እስኪመጣ ድረስ ከዛ ትውልድ ውስጥ የሚመለከቱ ሰዎች አሉ። መጽሐፍ ቅዱስ ሲናገር ወገኖቼ የእስራኤሎች መሰብሰብ የክርስቶስ ኢየሱስን መምጣት ይናገራል። ትንቢታዊ ፍጻሜ ነው። ታዲያ ወገኖቼ እኔና እናንተ ቀኒቱና ሰዓቲቱን አንወቅ እንጂ በጨለማ ውስጥ አይደለም ያለ ነው። በጌታ ብርሃን ነን ያለ ነው። በመንፈስ ነን ያለ ነው። በእግዚአብሔር ቃል ውስጥ ነን ያለ ነው። ስለዚህ ቃሉና መንፈሱ እኔና እናንተን ከእንቅልፋችን እየቀሰቀሰ ክርስቶስ በደጅ ነው ይለናል። አያችሁ፣ የጌታን መምጣት ሰዎች ባያውቁ ሲዝንም ባያውቁ በጨለማ ስላሉ ነው። ሲዝንም ባያውቁ ወገኖች በመንፈስ ስላልሆኑ ነው። ነገር ግን ወገኖች የመንፈሱና ቃሉ የሚቀሰቀሰው ትውልድ ግን ክርስቶስ ኢየሱስ አሁን የት ጋር እንዳለ ለማወቅ ሩቅ አይደለም። ጌታ በደጅ መሆኑን በሚገባ እናውቃለን። ታዲያ ወገኖች እኔና እናንተ ተዘጋጅተን እንድንቀመጥ ነው የሚያደርገን። ታውቃላችሁ፣ ምጥ እየጨመረ ይሁላ እየጨመረ ሲሄድ ጌታ ራሱ ወገኖቼ በደጅ እንዳለ እናውቃለን። የሚወለድበት ጊዜ የሚመጣበት ጊዜ ደረሰ። የምጣር መጀመሪያ እንዳለ ሁሉ የምጣር መጨረሻም አለ። የምጣር መጀመሪያ ላይ ፔኑ ትንሽ ነው፣ ግፊቱም ትንሽ ነው። ነገር ግን ወገኖቼ ልጅ ሊወለድ ሲል ግን ወገኖቼ ጩኸቱም ጣሩም እየጨመረ ነው የሚሄደው። ዛሬ ረሃብ፣ ጦርነት፣ ቸነፈር፣ የምድር መናወጥ፣ የምታዩት ቶርኔዶዎች፣ ልዩ ልዩ አይነት ወገኖቼ ሁከቶች፣ ስደቶች፣ መከራዎች በምድር ላይ ጣርን እየጨመሩ ሄደዋል። አይተን የማናቀው ወገኖቼ ነገር እየሆነ ነው ያለው። ይሄ ሁሉ ሲሆን ስታዩ ግን አስተውሉ፣ የጌታ መምጣት የምጣር መጨረሻ የት ጋር እንዳለ ለማወቅ ከባድ አይደለም ወገኖቼ። የጌታ ትዕግስት መዳናችን ነው። ክርስቶስ የሚዘገየው
ንስሐ እንድንገባ የጌታ ትዕግስት ወገኖቼ የትዕግስቱ ባለጸግነት ሰዎች ወገኖቼ ወደ አዳኛቸው እንዲመለሱ ነው። እግዚአብሔር ሰው እንዲጠፋ አይፈልግም። የኃጢአተኛው ሞት አይፈልግም። ሰው እንዲድን ይፈልጋል። የእግዚአብሔር ሐሳብ ወገኖቼ ይሄ ነው። እግዚአብሔር ወገኖቼ ማዳን የሚወድ አባት ነው። ስለዚህ ወገኖቼ ጌታ የሚታገሰው ንስሐ እንድንገባ እንድንመለስ ነው ወደሱ። ታዲያ ወገኖቼ ጌታ ቤተክርስቲያን በደጅ እንደሆነ ታምናለች። ሌላ ቢቀር ወገኖቼ ጌታ በደጅ እንዳለ ማመናችን ደስ የሚያሰኘው ነገር ለምንድን ነው? ለመዘጋጀት እንዳንተኛ እንዳናንቀላፋ ነው የሚያደርገን። ወገኖቼ ብዙ ቅዱሳን የቤተ ክርስቲያን እንኳን ቅዱሳን እንኳን ሳይቀሩ ክርስቶስ ኢየሱስ በቶሎ የሚመጣ እንዳይመስላቸው ሆኖ ተኝተዋል። መጽሐፍ ቅዱስ 10 ደናግሎች ይላል። 5ቱ እንደተኙ ነው የቀሩት። 10ሩም ተኝተው 5ቱ ሲነቁ የእግዚአብሔር ቃልና የጌታ መንፈስ ወገኖች ሁለት መልአኮች ሲቀሰቅሱ 5ቱን 5ቱ ግን እንደተኙ ቀርተዋል። ጌታ በድንገት መጣ። እኩለ ሌሊት ላይ ሁካታ ሆነ፣ ጩኸት ሆነ። ጌታ ወገኖቼ በማታውቁት ሰዓት በማታውቁት ጊዜ በድንገት ይመጣል። በድንገት ወገኖቼ ሲመጣ ተዘጋጅተው የሚያገኛቸው እነሱ የተባረኩ ናቸው። ለምንድን ነው ጌታ በቶሎ ይመጣል የምንለው? ወገኖቼ መዘጋጀት እንድንችል ነው። እንዳንተኛ እንዳናንቀላፋ ነው። ብዙዎች ወገኖቼ ከመንፈሳዊ ሕይወት ራቅ የሚሉት ችላ የሚሉት ኢየሱስ ክርስቶስ በቶሎ የሚመጣ ስለማይመስላቸው ነው። ስለዚህ የጌታ መምጣት ወገኖች እኔና እናንተ ስራፈት እንዳንሆን ነው የሚያደርገን። ይሁላችሁ የኢየሱስ ክርስቶስን መምጣት እንኳን ዛሬ አማኙ አይደለም፣ ዛሬ የማያምኑ እንኳን ሰዎች እንኳን ያምናሉ፣ ያውቃሉ ጌታ ይመጣል ወይ። በቅርብ ጊዜ የሚደውልልኝ ሰው ነበር። እየደወለ ሃሎ፣ የጌታ መምጫ የደረሰ ይመስልሃል ይለኛል። አሁን የደረሰ ይመስልሃል? ጊዜው የደረሰ ይመስልሃል? አሁን የደረሰ ይመስልሃል? ብዙ ጊዜ ጠይቀኝ ነበር እየደወለ። በጣም ቀርበዋል፣ የጌታ መምጣት ደርሷል፣ በጣም እየደረሰ ነው፣ እየቀረበ ነው እያለ ይጠይቀኝ ነበር። የሚገርማችሁ አሁን ግን መደወሉን ካቆመ ትንሽ ጊዜያቶች ቆዩ። ማለትም የሚመጣ አልመሰለውም ማለት ምናልባት። ለምንድን በጌታ እንዳልሆነ አውቃለሁ። ይሄ ሰው የሚጠይቀኝ ሰው መምጣቱ ደርሷል፣ ጊዜው ደርሷል፣ ቶሎ ይመጣል እያለ ይጠይቃል። የሚገርማችሁ ነገር ነው፣ ዛሬ ኢየሱስ ክርስቶስ በቶሎ መምጣቱን ማወቃችን ለመጠበቅ ብቻ አይደለም፣ ነገር ግን ስራ ፈት እንዳንሆን። መጽሐፍ ቅዱስ ወገኖቼ ሲናገር ከመለኮት ክብሩ ከመለኮት ባህሪው ተካፋይ እንድንሆን ወገኖቼ በክርስቶስ ኢየሱስ በጌታችን በአምላካችን እኔና እናንተ ወደ ዘላለም ክብሩ በእምነት እንደጠራን በጽድቁ እንደጠራን የእግዚአብሔር ቃል ይናገራል። ታዲያ ጌታ መምጣቱን ማወቅ ብቻ አይደለም፣ ስራ ፈት ሆነን አንጠብቀውም፣ ነገር ግን ተዘጋጅተን እንጠብቀዋለን። ምንድነው ዝግጅት ማለት ወገኖቼ? ህይወታችን ተለውጦ ወገኖቼ ፍሬያማ ሆነን እኔና እናንተ በመንግስቱ ስራ ፈት ሳንሆን የጌታ መንፈስ የእግዚአብሔር ቃል ህይወታችን እየገዛ ለእግዚአብሔር ክብር እየወጣንና እየገባን ወገኖቼ እየጸለይን እያመለክን እያገለገልን እየመሰከርን የጽድቅን ኑሮ እየኖርን የጽድቅን ፍሬ እያፈራን ወገኖቼ ለጌታ ቀን እኔና እናንተ ተዘጋጅተን ወገኖቼ እንድንገኝ የሚያደርገን የጌታን መምጣት ወገኖቼ ንቁ ሆነን መጠበቃችን ነው። ጌታ ስሙ የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ስትመለከቱ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ብሎ ይናገራል። ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ብሎ ይናገራል። ስምዖን ጴጥሮስ ወገኖቼ የክርስቶስ ኢየሱስ ሐዋርያ ነኝ ይላል። የክርስቶስ ኢየሱስ እንደገናም ደግሞ ሲናገር ባሪያ ነኝ ይላል። ባሪያ የሚለው ቃል ዱሎስ የሚለው ነው። ሁለት አይነት ባሪያዎች አሉ። አንደኛው ባሪያ ያለ ፍቃዱ የሚገዛ ሰው ማለት ነው፣ ተገዶ በግድ። ነገር ግን ክርስትና ግድ አይደለም። ክርስትና ወገኖች የፍቅር ጉዳይ ነው። እግዚአብሔር ወገኖቼ በክርስቶስ ኢየሱስ እኔና እናንተን የጠራን በዘላለም ፍቅሩ አብ ያልተከለው ተነቀለ የምንለው ወገኖቼ ፍቅር ያልተከለው ፍቅር ያላስገባው ወገኖቼ በራሱ ገብቶ በራሱ ይወጣል። የሚገርመው ነገር ግን እኔና እናንተን በመንግስት ውስጥ የሚያጸናን የሚተክለን የኢየሱስ ክርስቶስን የመስቀሉን ፍቅር ማወቃችን ነው። እግዚአብሔር ወገኖቼ በዘላለም ፍቅር ነው የሳበን ወደ መንግስቱ ያስገባን። መጽሐፍ ቅዱስ ሲናገር ወገኖቼ ጴጥሮስ ዱሎስ ነኝ የፍቅር ባሪያ ነኝ አለ። ወገኖቼ ሐዋርያም ነኝ ይላል። ሐዋርያ ማለት የተላከ ማለት ነው። ክርስቶስ ወገኖቼ እግዚአብሔር የላከው ክርስቶስ የላከው መልእክት ያለው ሰው ማለት ነው። ጌታ የተባረከ ይሁን። ታዲያ ወገኖቼ ይሄ ጴጥሮስ ነው ወገኖቼ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋራ ጽድቅ አገኘን በአምላካችን ክርስቶስ አምላካችን ክርስቶስ መድኃኒታችን ከሱ የሆነውን ጽድቅ አገኘን። እንደገናም ደግሞ በሱ ከክርስቶስ በተገኘው እምነት የክብር እምነት መተካከል ካገኘንበት ከቅዱሳን ጋር ብሎ ይናገራል። አሁን የጳውሎስ ህይወት የጴጥሮስ ህይወት ይቅርታ፣ በጣም የሚገርማችሁ ነገር በክርስቶስ ጽድቅና በክብር እምነት መተካከል ከእናንተ ጋር አንድ ነን ብሎ ሲናገር ይሄ የሸመገለ ትሑት ቋንቋ ነው። ጴጥሮስ በትህትና የሚናገረው ንግግር ነው። ወገኖቼ ምን እላችኋለሁ? በዚህ ወገኖቼ በክርስቶስ አገልግሎት ጥሪ ውስጥ እኔና እናንተ ስንገባ ይውላችሁ፣ አንደኛ በራሱ ጽድቅ የጠራን ሰዎች ነን።
ሁለተኛ ደግሞ ወገኖቼ ደግሞ በእምነት መተካከልን አግኝተናል። በእምነት ነው ያዳነው፣ በጽድቅ በጸጋው በእምነት እግዚአብሔር ያዳነን ሰዎች ነን። ስለዚህ ሁሉ ጊዜ ወገኖቼ በትህትና ያዳነንን አምላክ ልናከብር የተጠራን ሰዎች ነን እኔና እናንተ። ጴጥሮስ ይሄንን የሚናገረው ከሸመገለ በኋላ ነው። ጌታ ስሙ የተባረከ ይሁን። ትህትና ወገኖቼ ተቀምጠን በወረቀትና በስክሪፕቶ ምንማረው ትምርት አይደለም። ወይም ትህትና ማለት ወገኖቼ አንገታችንን ሰበራ አድርገን በቃ እግዚአብሔር ይመስገን ምንልበት ቋንቋችን አይደለም። ትህትና የልብ ጉዳይ ነው። ይሄ ወገኖቼ ከጌታ የተማረ ከጌታ ጋር በመንፈስ አብሮ የተጠመደ ሰው የሚያገኘው መንፈሳዊ ህይወት ነው። ትህትና ማለት የህይወት ሁሉ ዘመናችን ትምርት ቤት ነው። ትህትና መጽሐፍ ቅዱስ ሲናገር ወገኖቼ አንድ የተዋረደ የማይጠቅም የተባለ የቁጣ መገለጫ እቃ ወደ እግዚአብሔር መንግስት መጥቶ የእግዚአብሔርን ሐሳብ ሊያገለግል ሲጠራ ያ ወገኖቼ በትልቅ ወገኖቼ ለእግዚአብሔር ክብርና ምስጋናን ሊያመጣ እንጂ ወገኖቼ ሊመካ የሚገባው ክፍል አይደለም። ጌታ የተመሰገነ ይሁን። ከኛው ነገር አይደለም ይሄ ወገኖቼ፣ ከጠሪው ከእግዚአብሔር ነው። ምህረቱ ነው የሱ የምህረት መገለጫው የጸጋው መገለጫ ነን እኔና እናንተ። ስትመለከቱት ጴጥሮስን ወገኖቼ ጌታ የጠራው ሰው ነው። ጠርቶታል። በዮሐንስ ወንጌል ምዕራፍ 21 ላይ በጎቼን ጠቦቶቼን ግልገሎቼን ጠብቅ መግብ አሰማራ የተባለው ጴጥሮስ ነው። ጴጥሮስ ወገኖቼ ክርስቶስ የላከው መልእክተኛ፣ አገልጋይ፣ ሐዋርያ ነው። መጽሐፍ ቅዱስ ሲናገር ግን ሐዋርያ መሆኑን ብቻ አይደለም የሚናገረው፣ ግን የክርስቶስ ባሪያም ነኝ ይላል። የክርስቶስ ዱሎስ ነኝ እያለም የፍቅር አገልጋዩ ነኝ ብሎ ነው የሚናገረው። ጴጥሮስ ወገኖቼ የሚገርም አይነት ወገኖቼ ምስክርነት ሲመሰክር ነው የምትመለከቱት። ኤፌሶ ምዕራፍ 2 ላይ ሲናገር ጸጋው ነው ይውላችሁ። ኤፌሶ ምዕራፍ 2 ቁጥር 4 ላይ ስትመለከቱ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ይላል በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል ይልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉም ይበልጠውን የጸጋውን ባለጸግነት ያሳይ ዘንድ ከሁሉም ይበልጠውን እግዚአብሔር ወገኖቼ የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስም ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን። መጽሐፍ ቅዱስ የሚናገረው እግዚአብሔር በክርስቶስ ኢየሱስ በጌታችን ወደ መንግስቱ አድኖ እንደገናም ደግሞ በከበረው ወግን በሰማያዊ ስፍራ ያስቀመጠን መቃብራችንን ከፍቶ ምክንያቱ ሲናገር ከሁሉም ይበልጠውን የጸጋውን ባለጸግነት ያሳይ ዘንድ። ወገኖቼ የኔና የእናንተ መዳንም ሆነ ወገኖቼ በክርስቶስ ኢየሱስ ያገኘነው ወግን መንፈሳዊ ፖዚሽናችን እንደገናም ደግሞ አልፎ ተርፎም ደግሞ የመንግስቱ አገልጋዮች መሆናችን የሰማይ መንግስት አምባሳደር መሆናችን ምክንያቱን ስትመለከቱ ወገኖቼ ከኛ የሆነ ነገር አይደለም፣ ጸጋውና እምነት ነው። ጌታ ይባረክ። ይሄን ያደረገ እግዚአብሔር ምክንያቱ የጸጋውን ባለጸግነት ያሳይ ዘንድ ይላል። ጌታ ይባረክ። ሐዋርያን፣ ነቢይን፣ አስተማሪን፣ እረኛን፣ ወንጌላዊን፣ ካህኖችን በእግዚአብሔር ቤት ውስጥ ወገኖቼ እግዚአብሔር አምላክ የእሱ መንግስት የክብሩ መገለጫ ያደረገበት ምክንያት እግዚአብሔር የጸጋውን ባለጸግነት ያሳይ ዘንድ። ጌታ የተባረከ ይሁን። ይሄ አስፈላጊ ትምህርት ነው። ይሄን የምንማረው በትህትና በህይወት ዘመናችን ነው። አገልግሎት ውስጥ ወገኖቼ ትልቁ ወገኖቼ የማይጠፋው ነገር ትህትናችን ነው። ጌታ የተመሰገነ ይሁን። ትህትናችን ራሱ ከኛ እንዳልሆነ ከእግዚአብሔር እንደሆነ የምናሳይበት መንገድ ነው። ሰዎች ወገኖቼ ከኔና ከእናንተ አቲቲዩድ የሚረዱት ሪፍሌክሽን አለ። ከእግዚአብሔር ተቀብለን እንደምንሰራና ከራሳችን ከኪሳችን አውጥተን እንደምንሰራ ይሄን ወገኖቼ የምናሳይበት መንገዳችን ወገኖቼ ትህትናችን ነው። እኔ አይደለሁም የእግዚአብሔር ጸጋ ነው የምንልበትን አይነት አገልግሎት እግዚአብሔር አሁንም ለህዝባችን ያብዛ። ጌታ የተባረከ ይሁን። ስለዚህም ይሄን ያሳይ ዘንድ ነው። አንድ ጊዜ ምን ሆነ መሰላችሁ? አንዲት ልጅ በጣም ሀብታም አባት አላት እና አባቷ የእሷን ልደት ሊያከብር ፈለገ። ስለዚህም አንድ በጣም ፈጣንና ኃይለኛ ፈረስ ተፈልጎ እንዲገዛ አደረገ። በብዙ ዋጋ ከፍሎ ገዛላት። በጣም ፈጣን ፈረስ ነው፣ በጣም ኃይለኛ ፈረስ ነው። እንደገናም ደግሞ አሰልጣኝ ተፈለገላት። ተፈልጎ እንግሊዝ አገር ተገኘ። በጣም ጥሩ የፈረስ መጋለብ አሰልጣኝ ተገኘላት። እሷም በአጭር ጊዜ ውስጥ ጋላቢ ሆነች። ማሸነፍ ጀመረች። ዋንጫ በዋንጫ ሽልማት በሽልማት ቤቱን ሞላችው፣ አደመቀችው። አሁን ወገኖቼ እቺ ሴት ወይም እቺ ሕፃን በራሷ ጥረት በራሷ ችሎታ አሸናፊ ሆነች ሲመስላት ከባድ ነገር ነው ወገኖቼ። ማሸነፍ የቻለችው ከጥሩ ፈረስና ከጥሩ አሰልጣኝ የተነሳ ነው። የእሷም ኢንፑት እዛ ውስጥ አለ፣ መሰጠቷ ለዛ ነገር አለበት። ነገር ግን ትልቁ ግን ወገኖቼ ግን ስዕል ግን አይረሳም። ትልቁ ስዕል ፈረሱና አሰልጣኙ ነው። ጌታ ይመስገን። እኔና እናንተ ወገኖቼ መሰጠታችን ቆንጆ ነገር ነው። ነገር ግን ወገኖቼ ተሰጠን፣ እኔና እናንተ ውጤት ስናመጣ እኛ አይደለንም። ቶሎ ብለን የጸጋው ክብር ይመሰገን ዘንድ እግዚአብሔር እንዲመሰገንበት ለእግዚአብሔር እንለቃለን ነገራችንን። ወገኖቼ እግዚአብሔርን ማሳየት ትልቁ አደራ ነው። ትህትናችን ትልቁ አደራ። የጴጥሮስ ህይወት ስትመለከቱ ይሄ ነው። የመጨረሻውን ዘመን ስናስብ ወገኖቼ እግዚአብሔር ወገኖቼ ተጠቅሞ እንደማያውቅ ወገኖቼ ሰዎችን ያስነሳል። በዚህ ባለቀ ዘመን ደወል ይደውላል፣
ፍጥረት ሁሉ እንዲሰማ እንደ ዮሐንስ መጥምቁ ወገኖች ከናታቸው ማህፀን መንፈስም ሞልቶም ሊያወጣቸው መብቱ ነው እግዚአብሔር። በዚህ በዘመን መጨረሻ ወገኖች ልክ እንደ መጥምቁ ዮሐንስ እኔ ላንስ እሱ ሊልቅ የሚሉ ሰዎች ያስፈልጋሉ። እኔ አይደለሁም እኔ ድምጽ ነኝ የሚሉ ሰዎች ያስፈልጋሉ። የእግዚአብሔር ክብር መገለጫ መሆናቸውን በግልጽ እኛ ሰዎች ነን የሚሉ ሰዎች ያስፈልጋሉ። የእግዚአብሔር ክብር ወገኖች ምድርን ሁሉ እንዲሞላ ክርስቶስ ኢየሱስ በነገር ሁሉ ንጉሠ ነገሥትና ጌታ እንደሆነ ይታወቅ ዘንድ እግዚአብሔር ስሙ የተባረከ ይሁን። አያችሁ የጴጥሮስን ሕይወት ስትመለከቱ አስገራሚ ሰው ነው። መጀመሪያ ጴጥሮስ ወገኖቼ በዛ በታንኳው ላይ ተቀምጦ ሌሊቱን ሙሉ አሳስ ለማጥመድ ሞክሮ ብዙ ደክሞ ነግቶበታል። መረቡ ባዶ ነው። መረቡን እያጠበ ነበር። የሚገርመው ኢየሱስ ነው የመጣው ወደ ጴጥሮስ እና ጴጥሮስን ታንኳህን አውሰኝ አለው። ጴጥሮስም ጌታ ይባርከው ታንኳውን አዋሰ። ጌታስም ተቀምጦ አስተማረበት ይላል። ጌታ አስተምሮ ከጨረሰ በኋላ ጴጥሮስ ተቀምጦ የስልጣን ቃል ሰምቷል፣ ከክርስቶስ አፍ የሚንጠባጠበውን የህይወት ቃል። ከዛ በኋላ ጌታ አዘዘው ሂድና ወደ ጥልቅ ውሰድ ታንኳህንና በስተቀኝ በኩል መረቡን ጣል። ወገኖች የውሃ ቀኝና ግራ የለውም። በስተቀኝ በኩል ጣለ ጴጥሮስ። ቀኝ መጽሐፍ ቅዱስ ላይ ቀኝ ኃይል አደረገች። ቀኝ ክርስቶስ ነው። ጌታ የተባረከ ይሁን። እንደ ቃል ጥላለው አለ። መረቡን እንደ ቃሉ ጣለ። መረቡ እስከሚቀደድ ድረስ ትልልቅ 153 አሳዎችን ያዘ ይላል። ወገኖቼ ብቻውን ሊያወጣው አልቻለም። ያን አሳ ሰዎችን ጠራ ይላል። በቃ እርዱኝ አለ፣ እነ ዮሐንስ እነ ያዕቆብን። እና ያቺ ታንኳ እስከምትሰጥም ድረስ ብዙ አሳዎች ያዙ። የሚገርመው ነገር አሳው ከተያዘ በኋላ ግን ጴጥሮስ ሰገደ ይላል። ክብር አየ። እሱና አባቶቹ ያላዩትን ክብር አይቶ በጌታ እግር ስር ወደቀ። እኔ ኃጢአተኛ ነኝ፣ ጌታ ከኔ ራቅ አለ። አይዞ አትፍራ አለው ኢየሱስ ክርስቶስ። ገና ሰዎችን የምታጠምድ አደርግሃለሁ አለው። ትሆናለህ ሳይሆን አደርግሃለሁ። የሚገርመው ነገር አድራጊው ራሱ አሁንም እግዚአብሔር ነው፣ ክርስቶስ ነው። ጴጥሮስ ወገኖች አጥማጅ ሆነ። ምን እናገኛለን ብሎ ጠየቀ። እና ምን እናገኛለን? አዎ በምድር ላይ 100 እጥፍ በሰማይ ዘላለም ሕይወት አለው ጌታ ኢየሱስ ክርስቶስ። ሁሉን ትተን ተከተልን ስላለ የሚገርመው ነገር ከዛ በኋላ ስትመለከቱ ጴጥሮስ እንደገና ትንሽ ይሰማው ጀመረ። ሌላው ቢክድን ያልክድህም አለ። በቃ እስከ ሞት ድረስ እኔ ካንተ ጋር ነኝ አለው። ጌታ ግን ትኩር ብሎ አየውና ጴጥሮስ ሆይ አለው፣ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። እንዴት ጌታ እንደተናገረውም ጴጥሮስ አላውቀውም ብሎ ተሳደበ፣ ተራገመ፣ ካደ። የሚገርመው ነገር ኢየሱስ ክርስቶስ አሁንም ጴጥሮስን በንስሐ አደሰው። 3 እጥፍ የሆነ ጸጋን አገኘ ሶስቴ እንደ ካደ። የሚገርመው ኃይል ካገኘ በኋላ ኢየሱስ ክርስቶስ ዮሐንስ 21 ላይ ቅድም እንዳልኳችሁ ጌታ ተናገረው፣ በጎቼን፣ ጠቦቶቼን፣ ግልገሎቼን መግብ፣ አሰማራ፣ ጠብቃለሁ ጌታ ሾሜሃለሁ አለው። የሚገርመው ነገር ጴጥሮስ በትልቅ ጸጋ ተነሳ። እኔና እናንተ ብንሆን ጴጥሮስን ወገኖቼ የቤተ ክርስቲያን አዕማድ አናደርገውም። ክርስቶስ ግን አደረገው፣ ዋና አደረገው። የሚገርመኝ ነገር ቁልፍ ተቀብሎ ኢየሩሳሌም ላይ ሰበከ፣ በር ከፈተ ለወንጌል። ከዛ ሰማርያም ሰበከ፣ በር ከፈተ ለወንጌል። 3000 ነፍስ፣ 5000 ነፍስ። ከዛ በኋላም እንደገና ወደ አህዛብ እነ ቆርኔሌዎስ ሰፈርም ሄዶ ሰበከ፣ ብዙ ነፍሳት። የሚገርመው ነገር ጴጥሮስ ለዚህ ሁሉ ክብር የሚገባ ዕቃ ነው ወይ ብላችሁ ብትጠይቁ ወገኖቼ የጸጋውን ክብር ባለጸግነት እግዚአብሔር ሊያሳይ ስለወደደ ነው። ጌታ የተባረከ ይሁን። አሁን የሐዋርያ ስራ ተባለ እንጂ ስራው የጴጥሮስ ስራ አይደለም፣ የመንፈስ ቅዱስ ስራ ነው። እግዚአብሔር ነው እየሰራ ያለው። ጴጥሮስ አፉን ከፈተ፣ መናገር ጀመረ፣ መንፈስ ተሞልቶ ይላል። የሚገርመው ነገር በዛ በደካማ ከሃዲ ሸክላ ውስጥ ወገኖቼ ጸጋን የገለጠ አምላካችን እግዚአብሔር ነው እንጂ የጴጥሮስ ብቃትና ችሎታ አይደለም። እዚህ ላይ ስትመለከቱ ወገኖቼ እኛ ብቃታችን ከኛ ከሸክላው አይደለም፣ ብቃታችን ከእግዚአብሔር ነው። ለአንድ አፍታ እንኳን አናስብም ይላል የእግዚአብሔር ቃል። ወገኖቼ ደስ የሚለኝ ነገር ይሄ ነው። ስለዚህም በዚህ ባለቀ ዘመን ወገኖቼ ደስ የሚለኝ ነገር እግዚአብሔር ወገኖቼ ተነስቶ እንደማያውቅ ይነሳል። በስጋ ለባሽ ላይ ሁሉ ከመንፈሴ አፈሳለሁ አለ። ጌታ ስሙ የተባረከ ይሁን። የሚገዙ ሰዎችን አወጣለሁ አለ። ምድር ሁሉ ወገኖቼ በእግዚአብሔር ክብር ትሞላለች። ምድር ሁሉ በእግዚአብሔር አጀንዳ ትሞላለች። እኔና እናንተ ደስ የሚለኝ ነገር ክርስቶስ በደጅ ነው ብለን ስንናገር ወገኖቼ መንፈስ ፈሶብን በዚህ ዘመን መጨረሻ የእግዚአብሔር ሐሳብ መገለጫ እንድንሆን የክርስቶስ መልእክተኞችና የክርስቶስ ኢየሱስ ባሪያዎች እንድንሆን ከኛ ሳይሆን ከእግዚአብሔር የሆነ ስራ እንደምንሰራ እንድናውቅ ነው። ጌታ ስሙ የተባረከ ይሁን እና በሚቀጥለው ሳምንት ጌታ ቢፈቅድ ከዚሁ ሐሳብ የሚቀጥለውን በመጨረሻው ዘመን ላይ ወገኖቼ እኔና እናንተ እዚህ ላይ ጴጥሮስ እንደሚናገረው በከበረ እምነት የተካከለ ብሎ ይናገራል። ስለ እምነታችንና ስለ አገልግሎታችን እንደገናም ደግሞ እግዚአብሔርን የመምሰልን ሚስጥርን በተመለከተ እንካፈላለን። እስከዛው ድረስ ደህና ሁኑልኝ። እግዚአብሔር ይባርካችሁ።
የረዳኸኝ አንተ እንዳነሳኸኝ ሁሉም